ይህ የሚተላለፍ አይደለም። የሶስተኛ ክፍል የአማርኛ ቋንቋ የሬዲዮ ትምህርት የዝግጅት ቁጥር 24 ትምህርቱ ከጥቂት ሰኮንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች ያለፈው ሳምንት ትምህርታችሁን ታስታውሳላችሁ? እስኪ የምታስታውሱትን እጃችሁን ያወጣችሁ ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ያለፈው ሳምንት ትምህርታችሁ ስለምን እንደነበር መልሳችሁን ለመምህራችሁ ተናገራችሁ? ባለፈው ሳምንት ስለ ስም ምንነትና አገልግሎት መማራችሁን ከተናገራችሁ በትክክል መልሳችኋል። የዛሬው ትምህርታችሁ ደግሞ የስም ገላጭ በሚል ርዕስ የተዘጋጀ ትምህርት ይሆናል። ተማሪዎች የስም ገላጭ ማለት ምን ማለት ነው? ስለ ስም ገላጭ ምን ታውቃላችሁ? እስኪ የምታውቁትን ከጎናችሁ ካሉ ጓደኞቻችሁ ጋር ተወያዩና መልሶቻችሁን ለመምህራችሁ ንገሩ። እባክዎ መምህር ተማሪዎቹን ስለ ስም ገላጭ ከጎናችሁ ካሉ ጓደኞቻችሁ ጋር ተወያይተው መልስ እንዲሰጡ ያድርጓቸው። አመሰግናለሁ መምህር። ተማሪዎች ከጓደኞቻችሁ ጋር ስለ ስም ገላጭ የምታውቁትን ተወያይታችሁ መለሳችሁ? ጎበዞች። የስም ገላጭ ማለት ከስም በፊት እየገባ ስምን ከአይነት፣ ከመጠን፣ ከሁኔታ አንጻር የሚገልጽ ነው ብላችሁ ከመለሳችሁ ትክክል ብላችኋል። ተማሪዎች አሁን ደግሞ የሶስተኛ ክፍል ተማሪዎች የሆኑትን ሁለት ተማሪዎች በስም ገላጭ ዙሪያ የተማሩትን በውይይት ሲያቀርቡት አዳምጣላችሁ። ታዲያ እነሱ ሲወያዩ እናንተ ደግሞ በጥሞና አዳምጡ። በመቀጠልም ግልጽ ያልሆነላችሁን ከሬዲዮ ትምህርታችሁ በኋላ የክፍል መምህራችሁን በመጠየቅ ትረዳላችሁ። እባክዎ መምህር ተማሪዎች የሚቀርበውን ውይይት በደንብ እንዲከታተሉ ያዘጋጇቸው። እንደምን አደርሽ ረዴት? እንደምን አደርክ ዮናስ? ረዴት ስላየሽ በጣም ደስ ብሎኛል። እኔም ስላገኘው ደስ ብሎኛል። ትናንት ያማረኛ ቋንቋ መምህራችን ስለ ስም ገላጭ ያስተማረን ትንሽ ግር ብሎኝ ነበርና ብንጉያይ ብዬ ነው። ውይ እኔ ደግሞ በደንብ ገብቶኛል። ስለዚህ እዛ ዛፍ ስር ቁጭ እንበልና መወያየት እንችላለን። በጣም አመሰግናለሁ ረዴት። በይን ሄድሽ። ይኸው ዮናስ ትናንት መምህራችን ሲያስረዱን በደንብ ተከታትያለሁ። የስም ገላጭ ማለት ከስም በፊት እየገቡ ስምን ከአይነትና ከመጠን አንጻር የሚገልጹ ቃላት ማለት ነው። ለምሳሌ በአንድ አረፍተ ነገር ውስጥ ባለቤትና ማሰሪያ አንቀጽ አሉ። ባለቤት የምንለው ደግሞ ያረፍተ ነገሩ መጣሪያ ሲሆን ብዙውን ጊዜ በስም ይመደባል። ትክክል ብለሻል ረዴት። አሁን እያስታወስኩ ነው። በደንብም እየገባኝ ነው። እሺ በጣም ጥሩ ዮናስ። ስለዚህ
አንተ አንድ አረፍተ ነገር ስጠኝና እኔ ደግሞ ከዚህ ተነስቼ የስም ገላጭን ላሳይ። እሺ። መዝሙር ጎበዝ ተማሪ ነው የሚለውን አረፍተ ነገር ሰጣሽ። እስኪ አሳይኝ በዚህ። እሺ። በደንብ ተከታተለኝ። መዝሙር ጎበዝ ተማሪ ነው የሚለውን አረፍተ ነገር ሰጣኛል። የዚህ አረፍተ ነገር ባለቤት ደግሞ ማን ነው? ይቅርታ ይሁን። ይበልጥ ግልጽ እንዲሆንልህ ብዬ ነው ጥያቄ አበዛውብህ። አረ እንዴ በጭራሽ እንደዚህም አታስቢ። እንዴ ሲሆን እኮ ነው የሚገባኝ ነኝ። እንግዲህ የዚህ አረፍተ ነገር ባለቤት መዝሙር ነው መሰለኝ አይደል? አዎ ትክክል ነህ። መዝሙር ደግሞ ስም ነው። ስለዚህ የስም ገላጭ ደግሞ ከስም በፊት የገባ ስምን ከመጠንና ከአይነት አኳያ የሚገልጽ ነው። በዚህ መሰረት ቀዩ መዝሙር ጎበዝ ተማሪ ነው ብንል ቀይ የሚለው ቃል መዝሙር ከሚለው ስም በፊት ገብቶ መዝሙርን ከአይነት አኳያ ስለገለጸልን ለዚህ አረፍተ ነገር ቀዩ የሚለው የስም ገላጭ ይባላል ማለት ነው። አሁን በደንብ ገብቶኛል። ረጅሙ መዝሙር ጎበዝ ተማሪ ነው ብንል ረጅም የሚለው ቃል መዝሙርን ከመጠን አንጻር ይገልጸዋል። ስለዚህ ረጅም የሚለው ቃል ለዚህ አረፍተ ነገር የስም ገላጭ ሆኖ ይጠቀሳል። በጣም አመሰግናለሁ ረዴት። እስኪ እኔ ደግሞ አንድ ልሞክር፣ ከዛ በኋላ አንቺ ታርምኛለሽ። ጥሩ በልቀጥላ። ዝምተኛው መዝሙር ጎበዝ ተማሪ ነው ብንል ዝምተኛ የሚለው ቃል መዝሙሩን ከባህሪ አኳያ ይገልጿል። ታዲያ የስም ገላጭ ስምን ከመጠን ከአይነት ከባህሪ አኳያ ይገልጻል ማለት ነው። በትክክል። ቀድሞ ባህሪ የሚለውን ረስተነው ነበር፣ አሁን አንተ አስተካከልከው። ለኔም ይረዳኛል። ስለዚህ አመሰግናለሁ ዮናስ። እኔም በጣም ነው የማመሰግነሽ ረዴት። ሁልጊዜ እንደዚህ እየተረዳዳን ጥሩ ውጤት እናመጣለን። እሺ በጣም አመሰግናለሁ። እኔም አመሰግናለሁ ዮናስ። ተማሪዎች የሶስተኛ ክፍል ተማሪዎች ስለ ስም ገላጭ ሲወያዩ ተከታተላችሁ? በጣም ጥሩ። በውይይቱ ላይ የስም ገላጭ ማለት ምን ማለት እንደሆነ አንስተው በዝርዝር ተወያይተዋል። የስም ገላጭ ስምን ከመጠን ከአይነት ከባህሪ አኳያ እየገባ የሚገልጽ ማለት ነው። ለምሳሌ በጉ ታረደ የሚል አረፍተ ነገር ቢኖረን የስም ገላጭ ብናስገባበት ትልቁ በግ ታረደ እንላለን። በዚህ ውስጥ የገባው ትልቁ የሚለው ቃል ለዚህ አረፍተ ነገር ስም ገላጭ ነው። በግን ከመጠን አኳያ ገልጿልና። ቀጥሎ ደግሞ ተናካሹ ውሻ ሞተ የሚል አረፍተ ነገር ቢኖረን ተናካሹ የሚለው ቃል ውሻን ከባህሪ አኳያ ይገልጸዋል። በጣም ጥሩ ተማሪዎች። ቀጥሎ ደግሞ ለማጠናከሪያ የሚሆን ጥያቄ ጠይቃችኋለሁ። መልሳችሁን እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር ቀጥሎ የሚቀርቡትን ጥያቄዎች ተማሪዎቹ እንዲሳተፉ ያበረታቷቸው። የመጀመሪያ ጥያቄ፣ ጎበዙ ተማሪ ተሸለመ። በዚህ አረፍተ ነገር ውስጥ የስም ገላጭ ሆኖ የገባው ቃል የቱ ነው? ጎበዙ ተማሪ ተሸለመ። በዚህ አረፍተ ነገር ውስጥ የስም ገላጭ ሆኖ የገባው ቃል የቱ ነው? መልሳችሁን ለመምህራችሁ ንገሩ። ተማሪዎች መልሱ ጎበዙ ብላችሁ ከመለሳችሁ በጣም ጥሩ። ቀጥሎ ደግሞ ጎበዙ የሚለው ቃል የስም ገላጭነቱ ከምን አኳያ እንደሆነ ደግሞ መልሳችሁን ለመምህራችሁ ንገሩ።
ተማሪዎች ከባህሪ አቋያ ብላችሁ ከመለሳችሁ በትክክል መልሳችኋል። በጣም ጥሩ። ተማሪዎች የዕለቱን ትምህርት ከመጠናቀቃችን በፊት ዋና ዋና ፍሬ ሐሳቡን ልድገምላችሁ። እንደምን አደርሽ ረዴት? እንደምን አደርክ ዮናስ? ረዴት ስላየሽ በጣም ደስ ብሎኛል። እኔም ስላገኘው ደስ ብሎኛል። ትናንት ያማረኛ ቋንቋ መምህራችን ስለ ስም ገላጭ ያስተማረን ትንሽ ግር ብሎኝ ነበርና ብንጉያይ ብዬ ነው። ውይ እኔ ደግሞ በደንብ ገብቶኛል። ስለዚህ እዛ ዛፍ ስር ቁጭ እንበልና መወያየት እንችላለን። በጣም አመሰግናለሁ ረዴት። በይን ሄድሽ። ይኸው ዮናስ ትናንት መምህራችን ሲያስረዱን በደንብ ተከታትያለሁ። የስም ገላጭ ማለት ከስም በፊት እየገቡ ስምን ከአይነትና ከመጠን አንጻር የሚገልጹ ቃላት ማለት ነው። ለምሳሌ በአንድ አረፍተ ነገር ውስጥ ባለቤትና ማሰሪያ አንቀጽ አሉ። ባለቤት የምንለው ደግሞ የአረፍተ ነገሩ መጠሪያ ሲሆን ብዙውን ጊዜ በስም ይመደባል። ትክክል ብለሻል ረዴት። አሁን እያስታወስኩ ነው። በደንብም እየገባኝ ነው። እሺ በጣም ጥሩ ዮናስ። ስለዚህ አንተ አንድ አረፍተ ነገር ስጠኝና እኔ ደግሞ ከዚህ ተነስቼ የስም ገላጭ ላሳይ። እሺ መዝሙር ጎበዝ ተማሪ ነው የሚለውን አረፍተ ነገር ሰጣሽ። እስኪ አሳይኝ በዚህ። እሺ በደንብ ተከታተለኝ። መዝሙር ጎበዝ ተማሪ ነው የሚለውን አረፍተ ነገር ሰጣኛል። የዚህ አረፍተ ነገር ባለቤት ደግሞ ማን ነው? ይቅርታ ዮኒ፣ ይበልጥ ግልጽ እንዲሆንልህ ብዬ ነው ጥያቄ አበዛውብህ። አረ እንዴ በጭራሽ እንደዚህማ አታስቢ። እንዲህ ሲሆን እኮ ነው የሚገባኝ እኔም። እንግዲህ የዚህ አረፍተ ነገር ባለቤት መዝሙር ነው መሰለኝ አይደል? አዎ ትክክል ነህ። መዝሙር ደግሞ ስም ነው። ስለዚህ የስም ገላጭ ደግሞ ከስም በፊት እየገባ ስምን ከመጠንና ከአይነት አኳያ የሚገልጽ ነው። በዚህ መሰረት ቀዩ መዝሙር ጎበዝ ተማሪ ነው ብንል ቀይ የሚለው ቃል መዝሙር ከሚለው ስም በፊት ገብቶ መዝሙርን ከአይነት አኳያ ስለገለጸልን ለዚህ አረፍተ ነገር ቀዩ የሚለው የስም ገላጭ ይባላል ማለት ነው። አሃ አሁን በደንብ ገብቶኛል። ረጅሙ መዝሙር ጎበዝ ተማሪ ነው ብንል ረጅም የሚለው ቃል መዝሙርን ከመጠን አንጻር ይገልጻል። ስለዚህ ረጅም የሚለው ቃል ለዚህ አረፍተ ነገር የስም ገላጭ ሆኖ ይጠቀሳል። በጣም አመሰግናለሁ ረዴት። እስኪ እኔ ደግሞ አንድ ልሞክር፣ ከዛ በኋላ አንቺ ታርምኛለሽ። ጥሩ በል ቀጥላ። ዝምተኛው መዝሙር ጎበዝ ተማሪ ነው ብንል ዝምተኛ የሚለው ቃል መዝሙርን ከባህሪ አኳያ ይገልጻል። ታዲያ የስም ገላጭ ስምን ከመጠን ከአይነት ከባህሪ አኳያ ይገልጻል ማለት ነው። በትክክል። ቀድሞ ባህሪ የሚለውን ረስተ ነው ነበር፣ አሁን አንተ አስተካከልከው። ለኔም ይረዳኛል። ስለዚህ አመሰግናለሁ ዮናስ። እኔም በጣም ነው የማመሰግነሽ ረዴት። ሁልጊዜ እንደዚህ እየተረዳዳን ጥሩ ውጤት እናመጣለን። እሺ በጣም አመሰግናለሁ። እኔም አመሰግናለሁ ዮናስ። ተማሪዎች የዛሬው የሬዲዮ ትምህርታችን በዚሁ ተጠናቋል። በቀጣይ ሳምንት የቃላት ተመሳሳይና ተቃራኒ ፍቺ በሚል ርዕስ እስከምንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።